ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። እንዲሁም የሪች ቢ ላቭ የዩቲዩብ ቻናል ተከታታዮች ወዳችሁና ፈቅዳችሁ ስለምታዩን ስለምትሰጡን አስተያየት ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ይሁኑ። ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። በክፍል ሶስት ላይ ደግሞ ይዤላችሁ የመጣሁት ብርቅና ድንቅ ኢትዮጵያውያኖችን ደከመን ሰለቸን ተሰደምን ሳይሉ ያለማቋረጥ ስራቸውንና እውቀታቸውን ሀሳባቸውንና ገንዘባቸውን የሚለግሱ ምርጥ ኢትዮጵያውያኖችን ላስታውቃችሁ ይዤላችሁ መጣሁ። እነዚህም ኢትዮጵያውያኖች ሰብለ በቀለ፣ ወሎ ገራገሩ፣ ዮናስ ማኛ፣ ሹካ ሚዲያ እንዲሁም ተሙማን ይባላሉ። እነዚህ የተለያዩ ወንድሞቻችን ፍቅራቸውንና እውቀታቸውን ገንዘባቸውን ሰጥተው ያሳዩን ምርጥ ኢትዮጵያውያኖች ናቸው። እነዚህን ኢትዮጵያውያኖች ሳናበረታታ ማለፍ በፍጹም የተከ